እየሰማሁ ነው። ያንን አደርጋለሁ። ምን ፈልገው ነው? ያለ ጥርጥር እዛስ እገነባለሁ። ትእዛዛት እገነባለሁ። ሄሎ፣ ያ መልእክት ፍቃድ ነው። እየሰማ ያንን አደርጋለሁ። ምን ፈልገው ነው? አደን ሄዳለሁ። ምን ፈልገው ነው? ተከክል ሄሎ፣ ያንን አደርጋለሁ። እየሰማ ተከክል ዝግጁ ነኝ። አደን ሄዳለሁ። ምን ያንን አደርጋለሁ? እየሰማ ያ መልእክት ፍቃድ ነው። ምን ልርዳው? እገነባለሁ። ሄሎ፣ ያንን አደርጋለሁ። ምን ትክክል? እየስ ያ መልእክት ፍቃድ ነው። ዝግጁ ነኝ። አደን ሄዳለሁ። ሄሎ፣ ትክክል? ምን ልርድ? እንጨት እቆርጣለሁ። ትእዛዝ፣ አደን ሄዳለሁ። እየሰም ያንን አደርጋለሁ። ምን ያ መልእክት ፍቃድ ነው። ሄሎ፣ ያንን አደርጋለሁ። ትእዛዛት ጥሩ። ምን ልርዳው? አደን ሄዳለሁ። ምን ፈልግ? ያ መልእክት ፍቃድ ነው። ተዘጋጅ፣ አደን ሄዳለሁ። ትእዛዝ፣ አደን ሄዳለሁ። አደን ሄዳለሁ። ሄሎ፣ ትክክል? እየሰም ያንን አደርጋለሁ። ሄሎ፣ ያ መልእክት ፍቃድ ነው። እየስ ትክክል? ሄሎ፣ ያንን አደርጋለሁ። ምን ያ መልእክት ፍቃድ ነው። ምን ላገልግሎ? ስለ አማልክት ስም ምን ፈልግ? እንጨት ቆርጣለሁ። እየስ ትክክል? እኔስ ጥሩ ውሳኔ ነው። ምን ስለ አማልክት ስም
ምን ፈልግ ያንን አደርጋለሁ ዝግጁ ነኝ ምን ልዳው አደን እሄዳለሁ እኔ እስጥልኝ ይሁን እንግዲህ ሃሎ ያ ማለክት ፍቃድ ነው ምን ላገ ሰላም ማለክት ስም ምን ትወክል ሪዶ ፈልይሚን ስካሁይ ተዛዛት ምንም ችግር የለም ፈልገው ነው yes ጥሩ ሃሎ ያ ማለክት ፍቃድ ነው ተዛዝ ይገርማል እኔ ይሁን እንግዲህ ምን ለሰላም ማለክት ስም ዝግጁ ነኝ እንጨት ቆርጣለሁ ተዘጋጅ ምን ፈልገው አደን ይሄዳለሁ ምን ፈልከከል ምን ትእዛዝ እገነባለሁ እየሰብ ያንን አደርጋለሁ እንጨት ቆርጣለሁ እዛ እንጨት ቆርጣለሁ ተዛዛት ምንም ችግር የለም ምን ልርዳው እገነባለሁ ፈልገው ነው ያ ማለክት ፈለው ተከከል እየሰብ አወድም ዋለው እዛ እሺ ዝግጁ ነኝ ምን ልር እንጨት ቆርጣለሁ ምንፈል ሁሉንም ጨርሷቸው ተዘጋጅ እገነባለሁ እገነባለሁ ትእዛዝ አደን እሄዳለሁ ሃሎ ያንን አደርጋለሁ ምን ተከከል ያንን አደርጋለሁ ምን ያ ማለክት ፍቃድ ነው ተከከል ምን ያ ማለክት ፍቃድ ነው ሃሎ ተከከል ምን ያንን አደርጋለሁ ሃሎ ያ ማለክት ፍቃድ ነው እየሰማ ወድሟለሁ ምን ልርዳው አደን እሄዳለሁ ምን ያንን አደርጋለሁ ሃሎ ተከከል ያንን አደርጋለሁ ምን ያ ማለክት ፍቃድ ነው ሃሎ ሁሉንም ጨርሷቸው ተዛዛ ተዘጋጅ እገነባለሁ እየሰማው ወደ ክብር ተዛዝ ምን ልርዳው እንጨት ቆርጣለሁ ምን ተከከል ያንን አደርጋለሁ ሃሎ ያ ማለክት ፍቃድ ነው ምን ፈልገው ነው እገነባለሁ
እገነባለሁ። ትእዛዝ። እገነባለሁ። Yes. ዝግጁ ነኝ። አዎ። እገነባለሁ። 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 ትእዛዛት። ዝግጁ አደን እሄዳለሁ። ምን ልርዳው? እገነባለሁ። ትእዛዝ። አደን እሄዳለሁ። ተዘጋጅ። ያለ ጥርጥር። ትእዛዛት። ጥሩ። ምን ፈልገው ነው? ተዘጋጅ። እንጨት ቆርጣለሁ። ትእዛዛት። ፍራፍሬ ሰበስባለሁ። ዝግጁን ፍራፍሬ ሰበስባለሁ። ትእዛዝ። እገነባለሁ። ትክክል። ትእዛዝ። እሺ። ምን ልርዳው? ተዘጋጅ። አደን እሄዳለሁ። እየስ ትክክል። የአማልክት ፍቃድ ነው። ዝግጁ ነኝ። ምን ልርዳው? እገነባለሁ። እገነባለሁ። ምን ትክክል? አወድመዋለሁ። ወደ ክብር። ሄሎ። ሁሉንም ጨርሷቸው። ትእዛዝ። ትእዛዛት። ተዘጋጅ። ምን ፈልገው ነው? ያለ ጥርጥር። ተጎድቻለሁ። መንቀሳቀስ አልችልም። ትእዛዝ። እንጨት ቆርጣለሁ። ምን ልርዳው? ትእዛዝ። እንጨት ቆርጣለሁ። ዝግጁ ነኝ። ምን ልርዳው? እንጨት ቆርጣለሁ። ትእዛዝ። እገነባለሁ። ዝግጁ ነኝ። እገነባለሁ። እገነባለሁ።
ስለምፈራው እንጨት ቆርጣለሁ። ምን ፈልጋዛ? ፍራፍሬ ሰበስባለሁ። ፍራፍሬ ሰበስባለሁ። ስግ እንጨት ቆርጣለሁ። ዛዛት ጥሩ ሄሎ ያ ማለክት ፍቃድ ያንን አደርጋለሁ። ተዝንጫት ቆርጣለሁ። ተዛዛት ፍራፍሬ ሰበስባለሁ። ተዘንጫት ቆርጣለሁ። ዝግጁ ነኝ። ፈጠን በሉ ለንጉሳችን። ምን ፈልገው ነው? እገነባለው። ዝግጁ ነኝ። እዛስ እገነባለሁ። ስግድ እንጨት ቆርጣለሁ። ትእዛዛት እገነባለሁ። እገነባለሁ። ምን ልርዳው? እገነባለሁ። እገነባለሁ። ተዘጋጅ። ምን ፈልገው ነው? እንጨት ቆርጣለሁ። ተዛዛት ተዘጋጅ። እንጨት ቆርጣለሁ ነው? እዛ እንጨት ቆርጣለሁ። ምንድን ነው የፈለግ? ሶን ዳሉ ይፈጸማል። ሾን ዳሉ ፈጠን በሉ። ተዘጋጅ። ፍራፍሬ ሰበስባለሁ። ምን ፈልገው? እንጨት ቆርጣለሁ። ዝግጁ ነኝ። እንጨት ቆርጣለሁ። እንጨት ቆርጣለሁ። ዝግጁ ነኝ። እገነባለሁ። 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 ትእዛዝ፣ እንጨት ቆርጣለሁ። ትእዛዛት እገነባለሁ። ዝግጁ ነኝ። እገነባለሁ። ትእዛዞ እርሶ እንዳሉ ፈጠን በሉ። ዝግጁ ነኝ። ይፈጸማል። ተዘጋጅ። እንጨት ቆርጣለሁ። ምን ፈልገው ነው? እገነባለሁ። እገነባለሁ። ምን ልርዳው? ስግድ እንጨት ቆርጣለሁ።
ትእዛዛት ምን ልርዳ? እንጨት ቆርጣለሁ። ትእዛዝ እገነባለሁ። ምን ልርዳው? እገነባለሁ። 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 ምን ፈልገው ነው? እገነባለሁ። ትእዛዛት እገነባለሁ። እንጨት ቆርጣለሁ። ተዘጋጅ። እንጨት ቆርጣለሁ። ምን ፈልገው ነው? እንጨት ቆርጣለሁ። እኔ እስትልኝ ይሁን እንግዲህ። ምን ልርዳው? ትእዛዝ እንጨት ቆርጣለሁ። ዝግጁን እንጨት ቆርጣለሁ። ትእዛዛት እንጨት ቆርጣለሁ። ምን ልርዳው? እንጨት ቆርጣለሁ። ተዘጋጅ። ምን ፈልገው? እንጨት ቆርጣለሁ። ትእዛዛት እገነባለሁ። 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 ምንድን ይፈጸማል? ሾን ዳሉ ፈጠን በሉ። ይፈጸማል። ትእዛዝ ዝግጁ ነኝ። እንጨት ቆርጣለሁ። ምን ልርዳ? ፍራፍሬ ሰበስባለሁ። እንጨት ቆርጣለሁ። ተዘግ። ፍራፍሬ ሰበስባለሁ። ትእዛዛት እገነባለሁ። ተዘጋጅ። እገነባለሁ። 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 ትእዛዛት እገነባለሁ። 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 ዝግሶን ዳሉ ፈጠን በሉ። ይፈጸማል። ዝግጁ ነኝ። እንጨት ቆርጣለሁ። ምን ልርዳው? ትእዛዝ እገነባለሁ። ምን ፈልገው ነው? እገነባለሁ። ትእዛዛት ተዘጋጅ። እገነባለሁ። ዝግጁ ነኝ። እገነባለሁ። እገነባለሁ። እንጨት ቆርጣለሁ። ምንድን ነው የፈለጉት? እርሶን እንዳሉ ተዘጋጅ። ምን ፈልገው ነው? እገነባለሁ። እገነባለሁ። ምን ልርዳው? እገነባለሁ። ትእዛዝ ትእዛዛት እገነባለሁ።
ተዘጋጅ። እዛስ ገነባለ ዳው እገነባለ ምን ፈልገው ነው? እዛስ ምን ልርዳው? እገነባለ እዛዛት እገነባለ እዛስ እገነባለ ዝግጁ ነኝ። እገነባለ ምን ፈልገው ነው? ምን እንጨት ቆርጣለሁ? ምን ፈልገው ነው? ያ ማለክ ተከከል ምን ፈልገው ነው? እገነባለው ያሞቲ ማሂራ ወጣም አቁመስ እንደጣን አን ቆባት ዲራ ወጣም ሞቲ ማልበርባት አን ቆፋስ ያሞቲ ማልበርባድ አቁመስ እንደጣን ተዛዛት ተዛዝ ገነባለው ዝግጁ ነኝ። እገነባለሁ ምን ልርዳው? እገነባለሁ አደኝ ኦቲኬ ማንገዱአል ያሞቲ ማልባሪ ፈጣ ዝግጁ ነኝ። እገነባለሁ ምን ፈልገው ነው? እዛስ እገነባለሁ አን ቆባት ዲራውት ተዘጋጅ።
ከጀኝ ከሰን ማጥቶ አቁ መስንጀታን ዝግጁ ነኝ ምን ልርዳው እገነባለሁ ተጎድቻለሁ መንቀሳቀሳል ፍራፍሬ ሰበስባለሁ አሪፈጣ ያሞዲ ማልበርባት አጀኒ ከፍተን ማርቶ አንገዱዋል ዝግ አንኮባት አቁመ ትንጀታን ተዛዛት ምን ፈልገው ነው ሰብል ሰበስባለሁ አጀኒ ከፍተን ማርቶ ሂራ ወጣ አጀኒ ከይ ፎቲ ከኛፍ አን አኩም አሪፈጣ ያሞቲ ኒራውተ ምንድነው የሚፈልጉ ንጉሶ ይፈጸማል ዛዛት ተጎድቻለሁ መንቀሳቀስ አልችልም